Sigurd Mathiesen. Anche tota ja del cor che se la dam sha tota Sigurd Mathiesen. Anche sangrolina lì mi chiedo. በጣም ነው ወጥ የወጣቷ ተዋናይት አንድ ፊልም ላይ ያደረገችው ትወና በተለያየ መልኩ መነጋገሪያ ሆኗል። ከዚህ ጉዳይ ጋር ያይዘን ራስዋ ተዋናይቷን ለማውራት እንሞክራለን። እየነጡ ካሉ ተወዳጅ ተዋናዮች መካከል ትጠቀሳለች። በቅርብ ዓመታት ውስጥ የሰራቻቸው ፊልም ተመልካች አግኝተውናታል። እነ ክላስሜትን መጥቀስ ይቻላል። ፍቅሬን በምን ቋንቋ እንደዚህም ደግሞ እውነት አሰት ከሰራቻቸው በርከት ካሉ ፊልሞች መካከል ይጠቀሳል ማለት ነው። በቅርብ የሰራችው ቀመር የተባለው ፊልም ላይ አንድ ትዕይንት አንዳንድ ሰዎች በተለያየ መንገድ ሲነጋገሩበት ተስተውሏል። በተለይ ደግሞ ፊልሙ ላይ የመሳሳም ትዕይንት አለው። ከዚህ ጋር በተገናኘ አንዳንዶች ለምን የሆነ አንዳንዶች ደግሞ ምን ችግር አለው ፊልም ነው የሚል ክርክሮችም ጭምር ሲያስተናግዱ ነበረ። ለማንኛውም ተዋናይቷ የራሴ እምነት የራሴ የሚገልጸው ነገር አለ ስላለችን አግኝተናታል። ብሩክታይት ሽመልስ ናት። ጤና ይስጥልን ብሩክታይት፣ እንደምን አለሽ? እንዴት አለ? ይመስገን። ስራ መልካም ነው? ሁሉ መልካም፣ ሁሉ ሰላም። ከልደት በኋላ እንዴት ነው ህይወት? ባለፈው ልደትሽ ነበር አሉ። ቆንጆ ነው። ያም አዲስ አመቴ ቆንጆ ነው አይደለ? በጥሩ መነሳሳት ጀምረሽዋል። መጀመሪያ ስህተት ሰርቼ ነበረ፣ ያንን በማረፍ ነው የጀመርኩት። ዘንድሮ በተለየ መንገድ ቀንሽን ስታከብሪ የተሸገሩ ጧሪ ደጋፊ ሌላቸውን በማሰብም እንደነበረ ሰምቻለሁ። እና ብዙ ሰዎችን ሲቀባበሉት ነበረ። እንደዚህ አይነት ቦታ ነበር ያከበርኩት። የተወሰኑ ሰዎችን ሰብስቤ የምችለውን ቅም በማድረግ ነበር ያከበርኩት። አዲስ የመኖር እድል እንደዚሁም ደግሞ መነሳሳት ይፈጥራል አይደል? ልደትን ማክበር በጣም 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 እንጂ እንኳን ተወለድሽ እንላለን። ብንዘገይም ኬክም ባንቆርስ አመሰግናለሁ። ብሩክታይት፣ ከሰሞኑ የወጣ ፊልም ላይ ቀመር ይሰኛል። እዛ ፊልም ላይ ከተወኑ ተዋናዮች መካከል አንዷ ነሽ። አንድ የትወናው ትዕይንት ላይ የመሳሳም ትዕይንት አለው እና እሱን በተመለከተ የተለያዩ ሰዎች ሀሳብ ሲሰጡበት ነበር። እና ተሳስማችሁ ፊልሙን ሰርታችኋል? አብዛኛውም ሰው አይቶታል። እንደውም በዚህ በግርግሩ ነው በጣም ብዙ ሰው ያየው። እኔ አልተሳሳምኩኝም ፊልሙ ላይ። ምናልባት በደንብ መቀራረብ አለው ይመስለኛል። መቀራረብ ነበረው እዛ ተሳሳሙ የተባለበት ቦታ ላይ። ያንን ነገር ያው በሚፈልጉበት መንገድ ተረድተው ተሳስመዋል ብለው ወስደውት ነው እንጂ መሳሳም ያለበት ፊልም አንሰራም። ከዚህ በኋላ የምንሰራው ነገር አይደለም። እንግዲህ የተመለከቱት ሰዎች ያው መሳሳም የሚያሳይ ክፍል አለው እና ምንድን ነው የተፈጠረው ነገር? እያየናለን እንዲህ ያሉ ሰው ስላሉ ነው እንጠይቅሽ። እኔ ባለቤቷ ያላወቅኩትን እነሱ ካዩ እንዳያቸው ነገር ይኖር ይሆናል። እሺ፣ ከንፈሬ ትልቅ ስለሆነ ጉንጭም ስሜው ደርሷል ብሎ አስበው እንደዛ ስለሚሆ እንደዛ ያላለ እ እኔ እንግዲህ እስከማውቀው ድረስ እኔ ነኝ የተወንኩበት። አዱ ዛምቱ ምዛ ላይ ካሜራ ብዙ ቴክኒኮች አሉት አይደለም? እንደዚህ ተቀራርበን ጉንጭ ተሳስመን ይቅርና ከሩቅ እንኳን ሳትሳሳም የተሳሳምት ማስመሰል ይችላሉ በአቀራረብ ቴክኒክ ቴክኒክ ማለት ነው። ሞሮስ ያው ይህን ነገር እንዲጎላ የተፈለገው ተሳስመዋል የሚባለውን ነገር ስለሆነ እንደዛ ለማስመሰል የቀረጡት ወይ እንደዛ አሳምሮ ይሆናል እንጂ ሰውን በፍጹም እውነት ደን ይሄ በጣም ሰውነት ያጠያጠፎስ እንዴ ትዳር ምታሳስቢ ነው እንዴ? ስለዚህ አሁን እያልሻለሽ የካሜራ ቀረጻና ያው ፊልም ውስጥ ያሉ ቴክኒኮች የተሳሳምን አስመሰሉት እንጂ አልተሳሳምኩም ነው? አልተሳሳምኩም። ጉንጭ ነው የሳምኩት። ያው እንግዲህ በዛ በኩል ካላያችሁት በስተቀር በዚህ በኩል ብቻ ይላችሁ መውሰድ አይቻልም ማለት ነው። ሰው እንግዲህ በደንብ ይህ ደጋግማችሁ ነው ማለት ፈልጋለሁ። ቴግሌች ላይ ግን ተጽዕኖ ፈጥሯል። በጣም ተጽዕኖ ፈጥሯል። ያው ቤተሰብ ድረስ ና ደርሷል ይሄ ነገር። እሺ፣ እንዴት ተሳስማለን ካልተሳሳመችም ላይክ እናቴ ራሱ መስራት ነበር ብላ የምር ተሳስመሻል እንዴ ብላ ደውላልኝ ነበረ ፊልሙን ከማየቷ በፊት። ይሄ ፊት የተደረገው የተቆረጡትን ፓርቶች አይታ ማለት ነው። አብዛኞቹን ጓደኞች እንዲህ ወሬው እንዳለ የሆነ እኮ እንደዚህ እንዴ ከዛ ለሁሉም ሰው እያልኩኝ የነበረ ስ ገብታቸው እዩት ነው መጀመሪያ ከመጠየቃቸው በፊት ማየት አለባት። ዋናው የተፈለገበት ጉዳይ ደርሷል
ላይክ ታላደርጎ እንደዚህ ተደርጓል መባሉ ለስሙ ጥሩ ነው። ስለዚህ ምናሽሽ እኔ እንግዲህ በፊልም ቴክኒክ የተከናወነ ካልሆነ በስተቀር እኔ ያደረኩት ነገር የለም ነው። ጉንጭና ሰንሰር በጣም ይለያያል። በጣም ጥሩ። ለማንኛውም ያው መነጋገሪያ ስለነበረ አድናቂዎችሽ፣ እንደዚሁም ደግሞ እዚሁ ፊልም ላይ የሚያዩ ሰዎች ምክንያቱም ቤተሰቡ እንዲያውቁት በሚል ነው የደወልንልሽ። ምን አዳዲስ ነገር አለ? ቀረጻ ላይ ነሽ? የምትመጭበት ነገር አለ? ምን እንጠብቅ? አሁን በቅርቡ ቆንጆ ቆንጆ ስራዎች ይወጣሉ። ቀረጻ የጨረስኳቸው ሶስት ፊልሞች አሉ። በእነሱ ደግሞ በደንብ ልባችሁ ገባ። በኋላ ግን ጉንጭን ለመሳሳም ያለበት ሚሰራ ይመስለኝ በሩቁ ነው። ብሩክታይት ሽመልስ፣ ያው በጣም እናመሰግናለን። የተባለ ስለሚገኝ ነገር ያንቺን እውነትና ምላሽ ስለሰጠሽን እናመሰግናለን። መልካም የስራ ጊዜ ይለልሽ። እግዚአብሔር ያክብርልኝ። መልካም